በእኛ ቤት በእኛ ቤት አንድ ወደ ሱ ይመለሳል ሁለተኛ ነገር እንዲያርክ ሐዋርያው ሐዋርያው እኔ እዚህ መጥቼ ያለው እኔ እዚህ መጥቼ ያለው በእኛ ቤት በእኛ ቤት ሐዘን ምባል ነገር ሐዘን ምባል ነገር ዛሬ ሰንዴሽ ነው አስለሽ ነው ስኮኑ ይላከሽ እንዴት መጣሽ ባላቅ በዛሬ ከባት መጪ እዚህ ቦታ ባደርሽ በትንሽ ቀናት ውስጥ ሬሳ አይመጣ በስልክ ነው መነገራችሁ ሰው ሞት የተብሎ ከመቀለ ስልክ ሲደወል አያለሁ ከመቀለ ስልክ ደወል አያለሁ ቦሳ ቃጫ ላይ ለክሶ ቦስ አንቺ ዛምና ቦሳ ተወልድ ቦታ ይሳለ ተራሽ ለሆነ ቦታ የታል ክብርስቲ ለተጠማር ካታ ስትሆን አየሁ ኢየሱስ የኔ ጌታ ቸርባን ለደካማ ለበረታው ክንድ ሰጥ አታድና ስም በረከሆ ስም በረከሆ ስም በረከሆ ስም በረከሆ ለታላቅነት እቀኛለሁ ለገትነት እቀኛለሁ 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 ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ በበረሃ ጋሻ ለተጠማ እርካታ ስትሆን አየሁ ኢየሱስ የኔ ጌታ ጀርባህን ለደካማ ለበረታው ፊት ስት መስጃችሁ ከፈርማንዴ መጸለያችሁ ሰይጣን ያሰበው አስቸጋሪ አዋጅ መጥፎ አዋጅ በጌታ በኢየሱስ ከዛሬ ማታ ጀምሮ ይፈርሳል አሜን አዋጅ ይፈርሳል ይፈርሳል አዋጅ ይፈርሳል ይፈርሳል አዋጅ ይፈርሳል አሜን በዚህ ዓመት የሞት ዜና አይነገርም አሜን በኢየሱስ ይፈርሳል አሜን አሜን የሰራዊት ጌታ እግዚአብሔር ዛሬ ጣልቃ ባይገባ የሰራዊት ጌታ እግዚአብሔር ጣልቃ ባይገባ በጣም የሚያምር ቆንጆ ሰው በድንገት ሲሞት አለኝ ጌታ በጌታቸው ላይ የመጣ ጌታቸው ወንድሜ ነው የት ነው ያለው መቀሌ ነው ያለው የት ነው ያለው መቀሌ ነው ያለው እኔና አዋ ዛሬ ሻርኩ አለ ጌታ ኢየሱስ ለጌታ የታል ክብርስ ደስ ያለው ለጌታ ጠላቱ ለካን እያሳየኝ ልቤን ደከፋ ሲጠብቀኝ ይናፍቀዋል እንባን ካይኖቼ ምስጋና ሞልቷል በከንፈሩ በወይኔ ሀሬ ፍሬ ባይገኝ ቢሆን ባይሆን አያጨንቀኝ ደስ ይለኛል በጌታ ደስ ይለኛል አይናወጥም ከቶ እምነቴ የሰላም አምላክ ገብቷል ከቤቴ ደስ ይለኛል በጌታ ደስ ይለኛል ይህን ነው እንጂ ጀግና መሎት ማይደነብር በምነግሮት በሰልፍ መሃል ሰው አንተን ይዞ ይደረድራል በገናን ይዞ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ እጃችሁ እንዲያርጉዜ ልጸልላችሁ ወይ አሁን የማወራው ለአንዳንዱ ንግግር ነው ለአንዳንዱ ፈውስ ይሆናል አሜን እጃችሁን ከፍ አድርጉልኝ ከሩቅ ቦታ ሊደወል ያለው መጥፎ ዜና ዛሬ ማታ ወደ መልካም ተቀይሯል አሜን አዋጅ በአዋጅ ተቀይሯል ድምጽ በድምጽ ተቀይሯል ሐሳብ በሐሳብ ተቀይሯል እግዚአብሔር ጣልቃ ይገባል ይገባል እሺ ንብ እህቶቼ እንኳን ደስ አላችሁ ለሐዘን ሳይሆን ለምስጋና እንሰበሰባለን አንቺ ሳሳውልሽ እንኳን ደስ አለሽ አንቺ ባሪች እንኳን ደስ አለሽ አንቺ መስከረም እንኳን ደስ አለሽ አንተ አብርሃም እንኳን ደስ አለህ አንተ ገናና የታለ ጌታ እንልታ ጭብጨባ ክብር አቤት ማልብየ ለጥራው ስምህል ኢየሱስ ልበልህ የኔ ደራሽ ልበልህ የኔ ጌታ
ልበልህ የኔ አዳኝ ልበልህ የማርያም ልጅ ይበልህ ማልብዬ ለድራው ስምህን ማልብዬ ለድራው ስምህን ኢየሱሴ ልበልህ የኔ ደራሽ ልበልህ የኔ አባት ልበልህ የኔ ወንድም ልበልህ የኔ እዳ ልበልህ የኔ አባት ልበልህ ሆነጋዳ ተሶታን ያ አሜን እሰይ ይችላል ሶናሽናት እናቴ እናቴ እንኳን ደስ አለሽ እንኳን ደስ አለሽ ከ1990 ጀምሮ አባቴ ሞቶ እኛ ቀርተን እንደ አባት እንደ እናት ሆነሽ ሰባት ልጆችሽን አሳድገሽ የእነሱን ደስታ ታያለሽ እንጂ ቀብርላት ቆሚም ቢያት የታል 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 ለጌታ ክብር ይስጥ ማዳኔ አንተ ድንቅ አድራጊ ልዩ መሆንህ ከሚያስፈራ ወጀብ ሰጥቶን አድነሃል ማዕበሉን ጸጥ አድርገህ በደል ያራምድሃል ያመለጡብህ ስላንተ ስላንተ ይናገራሉ ከሞት የዳኑ ስላንተ ስላንተ ይናገራሉ ያመለጡብህ ስላንተ ስላንተ ይናገራሉ ከሞት የዳኑ ስላንተ ጨብጨባ ለጌታ ለታ መዳኛ ነህ ጌታ መዳኛ ነህ ማምለጫ ነህ ጌታ ማምለጫ ነህ መዳኛ ነህ ጌታ መዳኛ ነህ ማምለጫ ነህ ጌታ ከፊት ለፊቴ እየቀደመ ጠላቴን ሁሉ እያጋደመ ዛሬም ብሎኛል አትፍራ ልጄ እኔም አልፈራ የታ ጭብጨባ አለ ከጎኔ አለ ከጎኔ አለ ከጎኔ አለ ከጎኔ መጋረጃው ተቀደደ ለዘመናት የተጋረደ እግዚአብሔር ለኔ ሲዋጋ ሳይታዘ ሃሌሉያ አሜን አንሶ ኢየሱስ አይልም እሺ ኢየሱስ እጃችሁ ከፈርሙስ አንደ እንዲህ ይሆናል ከዚህ በኋላ አንዳችሁ የአንዳችሁን ደስታ እንጂ ለሰው አትቆሙ አሜን የልጆችን ደስታ ታያለሽ አሜን የወንድሞችን ታያለሽ አሜን የእናትሽ ታያለሽ አሜን የአባቱን ታያለሽ አሜን የአጎቱን ታያለሽ ታያለሁ እድሜ ጠቅማችሁ ትሞታላችሁ አሜን ተራ ቦታ ላይ አትሞትም እስቀኝና ወዛወዝና በእኛ ቤት ድንገታዊ ሐዘን አይሆንም በእኛ ቤት ድንገታዊ ሐዘን አይሆንም ሞት አይሆንም ድንገታዊ ሞት አይሆንም ያው በጌታም ሞት አይሆንም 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 ኢየሱስ ጌታ ነው አሜን ወጥቶ ይከፋል ሳንደክ እኔ ምንድነው ማለው ወደ 123 ሰዎች የምስራች አሜን ሰይጣን ያቀደም መጥፎ አዋጅ ሲፈርስ ያየው ነኝ አሜን አዋጅ ተገለበጠ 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 እዛ 100 ሺህ ይሞታል እዛ 100 ሺህ ይሞታል እዛ 100 ሺህ ይሞታል ባንተ ቤት ሞትን ሐዘን አይሆንም አይሆንም በዚህ በአስቸጋሪ ዘመን ባንተ ቤት ሞት አይሆንም አይሆንም በእናንተ ቤት ሐዘን አይሆንም አይሆንም እዛ በእኛ ቤት አይሆንም መሰለኝ በእኛ ቤት አይሆንም እዛ አይሆንም መሰለኝ አይሆንም ሃሌሉያ አይሆንም ቁጭ ብለህ ዘርግጅሽን ጌታ ሆይ ጌታ ሆይ ከዚህ በኋላ ከዚህ በኋላ ቦሳቀጫም ቦሳቀጫ ሳሊኒም ሳሊኒም ጮራ ቢሆንም ጮራ ቢሆንም ሁሉ ይቅርብኝ ሁሉ ይቅር አንተን ይዤ እወጣለሁ አንተን ይዤ እወጣለሁ አንቺ ሳሳውልሽ አንቺ ሳሳውልሽ አይዞሽ አይዞሽ ገና ካናዳ ትሄጃለሽ ገና ካናዳ ትሄጃለሽ አንቺ መስከረም አንቺ መስከረም አይዞሽ አይዞሽ እዛ 30 እዛ 30 እዛ አሮጌ እዛ አሮጌ አትቀመጭም አትቀመጭም ከአብርሃም ጋር ከአብርሃም ጋር ከአብርሃም አዲስ አበባ ትገቢያለሽ አዲስ አበባ አንቺ ባሪች እንኳን ደስ አለሽ እንኳን ደስ አለሽ እግዚአብሔር ይክስሻል አንተ ገና ነው ከጨለማ ትወጣለህ በጌታ የታል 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 ክብርስ ኮራ ሆኝ ነህ ስለኝ ደስ ሳለኝ ያንተ መሆኔ ኮራ ሆኝ ነህ የኔ ስለኝ ደስ ሳለኝ አይቻለሁ የኔ ጌታ ብቻ ጥግ በላይ ሁሉም ከደምህ
ልካለው የኔ ጌታ ብቻ አቻየለው አቻየለው ወደረለው አቻየለው ኢየሱስ ነው ወደረለው ወደረለው አቻየለው ኢየሱስ ነው መደር አልቻለችም አለቃዋን ይዛ መልሳ ተፋች ፈጣሪዋን ታዛ ዓለምና ሰይጣን ሲኦል ያልቻለው የኔ ጌታ የፈታኝ ነገር ወዘገዘኝና ቀንበር ተሰብሯል በልህ ተነሳና ተፈቶ ዝም የለም የሰማ ጩኸት የዘበረ ለፈታኝ ላዳነኝ ለኢየሱሴ ሃሌሉያ አሜን አንሶ ኢየሱስ አይልም ኢየሱስ ይሄን ከፋርክ ቀኝ ኩላሊት ላይ ያለው መጥፎ ጉዳይ ያለው ከዛሬ ጀምሮ ነፃ ወጣሽ አሜን እጅሽ እንዲያርግ ዘርግሩት እጅሽን እጅሽ ባይሆን እጅሽ ባይሆን እጅሽ ባይሆን ታሪክ ተቀየረ ጤናሽ ተመለሰ ኃይልሽ ይታደሳል አሜን ከ1990 ጀምሮ የተበላሸው ነገርሽ ድጋሜ ይሰራል አሜን ደስታችን ታያለሽ የነሱ ሰርክ የነሱ ልጅ አንዳንዱ አግብቶ ያልተሳካ ነገር አለ እኔ መልካም አድርጋለሁ ሰላም ይሆናል መልካም ይሆናል አሜን መልካም ይሆናል አሜን እንዲያርግስ ማሚ እንዲያርግስ ኤልያስ ኤልያስ ዛሬም ልጄ ልበልሽ ዛሬም ልጄ ልበልሽ ኤልያስ ማለት የልጅሽ ታስታውልሽ አዎ ካናዳ አገኘ ብሎ እሷን ተዋት አዎ ሀ አዎ ካናዳ ሄዷል ሄዷል ከሶክራ አይደለም አይደለም እሷን ተዋል ልጅቷ ምን ይጋነች አዎ ቆይ ጉዳይ ቀላል ነው አሁን ሳስታውልሽ በኤልያስ በኩል ሳይሆን በቃል ልትሄድ ነው አሜን የስ ለጌታ ክብር ይታልስ ይታል ይታል አምላክ አለኝንማ ጸሎቴን የሚሰማ አባት አለኝንማ ጸሎቴን የሚሰማ ሰምቶ የሚመለስ ሰምቶ የሚራራ ሰምቶ የሚመለስ ሰምቶ የሚራራ ሰምቶ የሚመለስ ሰምቶ የሚራራ ሰምቶ የሚመለስ ሰምቶ የሚራራ አምላክ አለኝንማ ጸሎቴን የሚሰማ የታል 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 አባት አለኝንማ ሃሌሉያ ማሚና እስቲ አንዴ እኔ ምልሽ ምን ታስታውሻለሽ? አሰን ዘጠና ምን ታስታውሻለሽ? አባታችን ባለቤቴ ሞተበት አሁን ያ ጊዜ ነው። ከ1990 ጀምሮ እስካሁን ድረስ አንቺ ነሽ አይደለ? እኔ ገረመልኝ እንግሊሽ ባልተመቸው ህይወት ሁሉ 1 2 3 4 5 6 7 ስንት ናችሁ? 7 ናችሁ? 7 አሁን እንዴ ነው የሚሆነው? ዛሬ ባልጸልይ ኖሮ እንዴ ኢኮኖሚ ነው ማሚ ሰማሽ ነው? ዛሬ ባልጸልይ ኖሮ ጌታችን ብዙ ይቀር ነበር። የገናና ጉዳይ በጣም መጥፎ ጉዳይ ነው ማየው። ሳሳሩች ሊባ ተቆርቶ ነው ማየው። ልክ ነው። ለባርች ደግሞ ምን አልተሳካላት። ልክ ነው። ለሷን ደግሞ ሁሉ ግዴ ቦታ አልያዘ። ልክ ነው። መስከረም እንኳን ሊባ ያረፈ አይደለም። አዎ። ነገ ሁሉ ቦታ ለቆ ነው ማየው። አዎ። በጣም የገረመኝ እንግሊዝ። ልክ አሁን ከዚህ ጠርጾት በኋላ የመጀመሪያ በጌታ ተታቀደው ይቅርት ቀርቷል። አሜን። በቅርብ ጊዜ ውስጥ እዚህ ቤት መጥቶ ገና ነው ይቀባል። አሜን። ሳሳሩች ሊባ ተቆርጦ ውጭ ትሄዳለች። አሜን። መስከረምና አብርሃም ወደ አዲስ አበባ ይገባሉ። አሜን። የእሱ አዲስ አበባ ትገባለች። አሜን። በክብር ታገለግላለች። አሜን። ሃሌሉያ። ጮራ ለምን አሸች? ጮራ ምን አለሽ? ታቆም ያለሽ ይሄን ሰው። አሜን። ስሙ ይባ አባት አለኝ የሚወደኝ ምን አጣው ነኝ ምን ጎደለኝ መንፈስ ቅዱስ ደስታዬ ውጭ አይደለም ውስጤ ነው ሰላሜ ደስ ደስ ያለኝ ነው ደስ ደስ ያለኝ እንጃ ደስ ያለኝ ነው ዛሬ ደስ ያለኝ ወይ ነው ወይ ነው ወይ ደስ ብሎኛል ኢየሱስዬ ምን ጎደለብኝ እዚህ ቤት ሆኜ ሁሉ ሙሉ ነው
بيتي مچال وينا وينا افاتالني يمي ودني من عطاوني من قدرني من فسك دوس دستاي وجاي دلم وسط Hallelujah. Amen. And the good one is in a yellow. And it shallow. Bits of what you in the co. Bits of what you in the co. In a yellow. And it shallow. Little chain in the co. Little chain in a yellow. And it shallow. In Natat Morton. And Natat Morton. Natat Morton. A party. It is a yellow. And it's a little man was done. It is a yellow. And it's a little was done. Our was done. It's a little tune. How? በኢየሱስም አንተ ያለ በሰዎች አትሞትም አሜን እዛ ቦታ ላይ አትቆምም አሜን አንተ ትጸልያለህ አሜን አዋጅ ይገለበጣል ይገለበጣል ሞትን ታድናለህ አድናለሁ ሞትን ታድናለህ አሜን ከሞት አወጣለህ አሜን ጨለማ አያገኝህም አሜን እዚህ አያገኘኝም አያገኘኝም አሜን እዚህ ከዚህ በኋላ መልካም ትዳር አሜን መልካም ከተማ አሜን መልካም ኑሮ አሜን መልካም ጉዞ አሜን ከዚህ በኋላ ትንሽ ኑሮ ትንሽ ቤት ትንሽ ሱቅ ትንሽ እንዴ እኔ በሲ እኔ ስንት ጸጋ ያያለኝ ስንት ጸጋ ያያለኝ ሻይ ሻይ ቆቆር ቆቆር ብስኩት ብስኩት ዳቦ ዳቦ ቡና ሻይ ቡና ሻይ መንገድ ላይ ቁጭ ቢ ሄይ ለከታ የታ አንጀባኪያ ሲንከጋዳ ወዮ ቦራ ሹካሚዛና ካላ ካምባራ ገራ የታ ያዝ ጌታ ምንዳና ባናሲን ታውሲን ታው ወጣውን ገና ባናሲን ታውሲን ታው ወጣውን ገና ባናሲን ታውሲን ታው ወጣውን ገና ጉሶባ ጉሶባ ዋሉ አውግሉ አውስ ሙጎባ ነጎይኒው ጎዳ መትዋና ሊኮባ ዋሉ አውግሉ አውስ ሙጎባ ነጎይኒው ጎዳ መትዋና ሊክ አማኑ አኒ ምና አወልካ መቶ ሃይቋ ወላን ኢየሱስ አማኑ አኒ ምና አወልካ ወይደ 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 ወጣ ሲያባኪራ asau itabai au habe au hanes asau itabai au habe ta koi ni ogodai wa ai come on o si desgada so ke la utas karia hoy tan gordada ogin nagada Gami gami konde akala ikala age hoga kisi never to abolani dehar gaya bolna hako abai age hoga kisi asai ko ga dalgdena yo ya piwan hako abai kisi age hoga kisi what a life is there you miss me malalaza malalaza kau iski shinga kande dona wetha malalaza malalaza wala hadia hadia haya charko charkin betha idendin netana ayine anaka kajapetin koina gidaka thanyo dishi satellaka nyoko shebai takushandes asavenge wosawaka thagomade thabolana lava haigwani haikaka gida to sai thagwa kis haikes gishin harabai hanisi Morke wala lokala yo Gumo galatai gumo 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 galatai gumo morke dagamo Gumo galatai gumo gumo Wala la wala la wala la Morke dagamo morke dagamo morke dagamo Hallelujah. የታለ ጌታ ልልታ ጭብጨባስቲ Hallelujah. Amen.
مانو كزي كوبا امكاكل اي تنش نورو تنش سوق تنش دمو تنش سلام يا استاذ لو عليك هاو سينيا كزي بولا بس زي بولا يسوسن بيسوس تنش دمو تنش دمو تنش نورو تنش نورو تنش بيت تنش ماكينام تنش ماكينام تنش تنش بيوتي ايهونم ايهونم املاكاچون تليك نو انت بودي تليك يونا امين سراچو تليك امين نوراچو تليك امين بيتاچو تليك امين جيبي منج تليك امين اسمو هونلاچو امين زركيچشن أنت تفوزش أنا، أنت تزكت ولاش أنا. آمين. هيدو غلط. دسيا لو جيت أنا يا كبرالستي. سي سي سي.